تكلمت مدم عندم قالال تنفسكو عندم قالال مدم عنديتم قالال تناغركو مني نبيم صندم عثمان عثمان بيين لمري نوبيي صندم غارداشتن توغولتنم سو خونه وندموچي بيي ماسباچون سوچ وندموچي نبرشن ارشتكو وندمي ጥላቶች እየሳርኩትኝ ቺምስ ሲስተም ይክትቦራ ብቻኝነቱ ነበር ይጎዳኝ ቦራ አለ ፓስኮ ከራመት ማይሰ ሌላ ቃል እንዳት እንደ ሳንጀክስላር መሰለስ እና ድሮም ነው ራን ባንዲራ ሌላቸው ሰዎች ጉዳይ ከምን ደረሰው ራሃን እንት ማጥርን ከሰማክ እነርሱን እምነት ማግኘት በግጭ ግርምርት በይ በጣም ከባድ ይመስላል ባይም አሰላኔ ወቂት ኮላይ ወዚፋ ባርት ሞራን መቼስ ቀላል ስራ ሰጥቻው ቀና ነው ራሃን ኦማላ ከነርሱ ጋር አንድ ካራባን ለማጥቃት ይጀ ነበር ማውራት ምገርሱናል ችሎቴን እንደውና ያከመ ኩርሱን አርዴ ይቀርቡኝ ፈልጌ ነበር ሳናባዚ ፈተማ ማለት ተሳካል ወይ ሳልተሳካልህም ነው ይያልኩ ያለሁት ያደረከው ነገር አይደለም እየጠየቅኩ ያለሁት ታዲያ ይበይ እስካሁን ተሳካልኝ ባይም ነገር ግን ይሳካልኛል ለታዩ ያልት ኖርሃን ለምን መጣ ታዲያ ኦራሃን ሳንጃክስ ዘረ ናሲክና ባንዲራ ሌላቸው ህዝቦች እንዴት ነው መታሳምራቸው ባይስስ ሳንጃክስ ሀብት ሰላምን ሊሰጣቸው እንደማይችል ስፒሃዚነን ኦነራ ባንዲራ ሌላቸው ሰዎች ያለ መንግስት ከቀሩ ድረስ አሳያቸው አምላን ወዛጀክ ይሆነ ልቅድ ኢንዲያ ቡን ጊዮስተርምሽ ደማማ አሳያቸው ነበር ይሄንን እስካሁንም ግን ሰጥቶ ማያን አንዲ አስተጠቀ ነገር ያልተጠበቀ ሴት አሁን ቤተ መንግስት ውስጥ ናት ያለች በይም ባይም ሳንጃክስ ላለ ወርዶ ባንዲራ ከሌላቸው ሰዎች ጋር ያጠቃውት ካራቫን የሆሌ ፊራብ ካራቫን ነበር ኦኑ ሳንጃክስ ባንዲራ በሌላቸው ሰዎች እጅ ላይ ለተዋት ፈጽሟል ቻልኩም ነበር አባይ አዝማ ወጾቱ ያኔ ለንጹሃኖች ተስፋ ሆነ ሀለ ማዙማው ሙተሳጣ ለንጹሃኖች ተስፋ ብትሆንም እንኳ ወሲ ፈኔ ብራክማና ማሰረታይ ይህ ስራህን ችላ ለማለት ሰበብ ሊሆን አይችልም ሰባው ተብን መከለ ጦት ጠርግ ቢውት ተብቀይ መልካም ባይም ትርጉም ኮስ ሪካርድ ተርጓሚ አይደል እንዴ